ሰላም ጤና ይስጥልን ጓደኞቼ እንዴት ናችሁ? ዮሴፍ ነኝ። ዩቲዩብ ላይ ያለው ዮሴፍ ሙላቱ ብላችሁ ሰርች አድርጉ ታገኙኛላችሁ። ዛሬ አብረን የምናየው እንግዲህ እንዴት ነው ሎጋውት የምንሰራው እንዴት ነው የሚለውን ነው ማሳያችሁ ማለት ነው። ከዚህ በፊት ሎጊን ፎርም ሰርተናል አይደለ? እዚህ ጋር እንደምታዩት ማለት ነውና ልክ ዩዘር ኔም እና ፓስወርድ ተጽፎ ሎጊን ሲባል ወደ ዋናው ፔጅ እንዲገባ ማለት ነውና ዛሬ ደግሞ እንዴት ነው ሎጋውት የምንለው የሚለውን ነው ማሳያችሁ። እና ሎጋውት ከማለታችሁ በፊት እንግዲህ ስለ ሎጋውት ከመጀመራችሁ በፊት እንግዲህ ስለ ሴሽን ታውቃላችሁ ብዬ ተስፋ አደርጋለሁ። ምክንያቱም ስለ ሴሽን የማያውቅ ሰው ሎጋውት ይሰራል ማለት ይከብዳልና በሌላ መንገድ አላቅም እኔ ሴሽን ሴት ይደረጋል። ሴሽኑ ሴት ተደርጎ ከዛ በኋላ ነው ሎጋውት የሚሰራው ማለት ነውና ሎጋውት ማለት ሴሽኑን ዲስትሮይ ማድረግ ወይ አንሴት ማድረግ ማለት ነው። እና ይሄ ትክክል ከሆነ ፓስወርዱና ፓስወርዱና ዩዘር ኔሙ ትክክል ከሆነ ሴሽን ሴት እናደርጋለን። ከዛ በኋላ ወደሚሄድበት ፔጅ እንሄድና ምን እናደርጋለን ማለት ነው ሴሽኑ ሴት መሆኑን ቼክ እናደርጋለን። ሴት ከሆነ እንግዲህ ወደዚህ ፔጅ ይመጣል። ሴት ካልሆነ ማለት ነው ኔጌት ማድረግ ማለት እዚህ ጋር ኔጌሽን ነው። ኔጌት ማድረግ ማለት ሴት ካልሆነ እንደማለት ነው። ምን የሚባል ሴሽን ዩዘር ኔም የሚባል ሴሽን ሴት ካልሆነ ማለት ነው። እንግዲህ ይሄ ቅንፍ ውስጥ ያለው እንዳለ ፎልስ ከሆነ ማለት ነው ይህ ሴት ትሩ መሆኑን ቼክ ያደርጋል። ይሄ ደግሞ ትሩን ኔጌት ሲያደርግ ፎልስ ይሆናል ማለት ነው። ስለዚህ ሴሽኑ ፎልስ ከሆነ ወዴት ይመለሳል? ወደ ኢንዴክስ ይመለሳል። ኢንዴክስ በእኛ ኬዝ ማለት ሎጊን ፎርሙ ነው ማለት ነው። ወደዚህኛው ፔጅ ይመለሳል ማለት ነው። ወደ ኢንዴክስ ማለት ይሄ ፔጅ ነው የሎጊናችን ማለት ነው። በመሃል ግን ልነግራችሁ ፈልገው ምንድነው ቴሌግራም ተጠቃሚ ካላችሁ ፕሮግራመርስ ብዬ ፔጅ ፈጥሬያለሁ እና ግቡና እዛ ላይ እዚህ መሰራቸውን ፎልደሮችን ፕሮጀክቶችን ማለት ነው እዛ ላይ ነው ማስቀምጠውና ሌሎቹ ደግሞ እና ዳውንሎድ ማድረግ ትችላላችሁ እዚህ ጋር መጣችሁ ከነ ዳታቤዙ ነው ማስቀምጠው። ሌላው ደግሞ እምለቃቸውን ቪዲዮዎች እያንዳንዱን የምለቃቸውን ቪዲዮዎች ምን አደርጋለሁ በሊንኩን እዛ ፔጅ ላይ ስለማስቀምጥ እያንዳንዱ ከዛ ማግኘት ትችላላችሁ ማለት ነው። እና ግቡና ጆይን በሉት ፔጁን። ፌስቡክ ላይም አለው ፕሮግራመር የሚል አለ እዛ ላይም ጆይን አድርጉ። በሁለቱም ማግኘት ትችላላችሁ ቴሌግራም የሌላችሁ ማለት ነውና ፌስቡክ የሌላችሁ ደግሞ በቴሌግራም ማለት ነውና እሺ ሎጋውትን እንቀጥል። እንግዲህ ሎጋውት ስናደርግ ሎጋውት የሚል ፋይል እንፍጠር። እዚህ ጋር እኔ ሰብላይም ቴክስት ነው ባይዘ የምጠቀመው ኒው ፋይል እንበልና ሰብላይም ቴክስት ብዙ ነገር ስለሚያቀልልን ነው። እና ምን እናደርጋለን ማለት ነው መጀመሪያ ሴቭ እንበለው። ከዛ በኋላ ስሙን logout.php እንበል እና አሁን logout.php ምንድነው የሚሰራልን php ብለን እንጻፍ። ከዛ በፊት ግን ዝም ብላችሁ ነው የሆነ ነገር እዚህ ላይ ከመጻፋችሁ በፊት ግን ወደ ኢንዴክስ ወይ ደግሞ ወደ አድሚን ፔጅ ማለት ነው ወደ ሆም ፔጃችሁ ነው ክላይንት እና ሆም ፔጅ አድሚን ፔጅ አለኝ እሱን ሎጊን እንዴት ቫሊዴት እናደርጋለን የሚለው ላይ ሳይቻችኋለሁ። እዛ ላይ ሄዳችሁ ቼክ ማድረግ ትችላላችሁ የኔ ቻናል ላይ ማለት ነው። እና እዚህ ጋር መተን እስኪ አንድ እንትን እናስቀምጥ። አንድ በተን እናስቀምጥ ሊንክ እናስቀምጣለን። ምንድነው አንከር ታግ ማለት ነው። አንከር ታግ እናስቀምጣለን። ሪፈር የሚያደርገው ደግሞ ምንድነው ሎጋውትን ሪፈር ያድርግ። logout.php የሚለውን ሪፈር ያድርግ። ስሙን ሎጋውትን በለው እና አሁን ይሄ በተን እናስመስለው። በነገራችን ላይ እኔ የምጠቀመው ምንድነው ቡትስትራፕ ነው የምጠቀመውና እናንተም ቡትስትራፕ መጠቀም ትችላላችሁ ፎር ዲዛይኒንግ ፐርፐዝ ማለት ነው። ሌላ ነገር የለውም just for designing purpose ማለት ነውና እና አሁን እዚህ ጋር መተን ሎጋውትን እስኪ ክላስ እንስጠው። ክላሱ የቡትስትራፕ ክላስ በተን ለማስመሰል በተን ይባላልና በተን ትልቅ ነው እንበል ላርጅ ነው እንበል። ከዛ በተን ፕራይመሪ ነው እንበል እስኪ። ከዛ ምን እንደሚመስል ሄደን ነው ሎጊን እንበልና ከዛ ያያችሁት ሎጊን በተን ሆነ ማለት ነው። በተን ነው የሚመስለው ሊንክ ነው ግን
በተን ነው የሚመስለው። አሁን ከዚህ ሎጋውት ብሎ ሲወጣ ወደ ሎጊን ፔጅ ይሄዳል። አያችሁ እዚህ ጋር ወደ ሎጋውት ፔጅ ይሄዳል። ወደ ሎጋውት ፔጅ ይሄዳል። ግን እዛ ላይ ምንም ስላልሰራ ምን ያደርግም ዲስፕሌይ ያደርግም ምንም ነገር ማለት ነው። አሁን ሎጋውት ጋር እንሂድና በዚህ መልኩ መጀመሪያ ኮኔክት እናድርግ አክቹአሊ እዚህ ጋር የምንጽፈው ነገር አንድ ነገር ብቻ ነው ቼክ የምናደርገው ሴሽኑ ሴት ተደርጓል ወይ የሚለው ማለት ነው። እዚህ ጋር እንምጣና ሴሽን እንላለን። ከዛ በኋላ ሴሽኑ ምንድነው ሴሽኑ ዩዘር ኔም ሴሽን ማለት ነው። ሴት መደረጉን ቼክ እናደርጋለን። ዩዘር ኔም ሴሽን ሴት መደረጉን ምክንያቱም አድሚን ፔጅ ሲጠራ ምንድነው ቼክ የሚያደርገው ዩዘር ኔሙን ነው ሴት መደረጉን ቼክ የሚያደርገው ማለት ነው። እና ሴሽን ዩዘር ኔም ሴሽን ሴት መደረጉን ቼክ ያደርጋል። ዩዘር ኔም ዩኒክ ነው እና እዚህ ጋር እንምጣና ሴት ከተደረገ እንላለን። ሴት ከተደረገ አንሴት አድርግልን። አንሴት ምን እንደሚባለው ሴሽን አንሴት የሚባል ነገር አለና ሴሽን አንሴት ይሄው እዚህ ጋር ሴሽን አንሴት የሚባል ነገር አለ። ምንድነው አንሴት የምናደርገው ማለት ዩዘር ኔሙን አንሴት እናደርጋለን። አንሴት አረግ ነው ማለት እንግዲህ እናንተ ወደዚህ ስትመጡ ምን አታገኙ ማለት ነው። ይሄንን ፔጅ አታገኙትም። ምክንያቱም ኢሴት ትሩ ነው ብያችኋለሁ። ሴት መደረጉን ቼክ ያደርጋል። ሴት ከተደረገ ማለት ነው ይሄ ስቴትመንት ፎልስ ይሆናል ማለት ነው አይደለ? ኢፍ ውስጥ ያለው ሴት ከተደረገ ኢፍ ብዬ ሴት ኢፍ this one is true አንድ ውስጥ ያለው ትሩ ነው ኔጌት አረገ ማለት ደግሞ ፎልስ ነው። ስለዚህ ይሄ ስቴትመንት ቼክ የሚያደርግልን ምንድነው ማለት ነው ሴሽኑ ሴት አለመደረጉን ነው ቼክ የሚያደርግልን። ሴት ካልተደረገ ወደ ሎጊን ፔጅ ይመለሳል ማለት ነው። ሴት ከተደረገ ግን ወዴትም አይሄድም። ከዚህኛው ይወጣና ይሄኛውን ዲስፕሌይ ያደርግልናል ማለት ነው። ስለዚህ አሁን እኛ ደግሞ ሎጋው ሲል ሰውየው ወይ ደግሞ ተጠቃሚው ይቅርታ ምንድነው የምናደርገው ማለት ነው አንሴት እናደርገዋለን ዩዘር ኔሙን። አሁን አንሴት ካረግን በኋላ ወዴት ይሄድ አንሴት ካረገ በኋላ ወዴት ይሄድ የሚለውን ደግሞ መናገር አለብን አይደል? እሱን እንዴት ነው የምናደርገው ሄደር ብለን ሎኬሽን ብለን እንነግረዋለን ወዴት መሄድ እንዳለበት። ወደ ዋናው ፔጅ ነው አይደል የሚመለሰው? ወደ ሎጊን ፔጅ ይመለሳል። ወደ ሎጊን ፔጅ ተመለሰ ማለት ነው። ይሄ እንግዲህ ሎጋውት ነው የሚሰራልን ማለት ነው። እና ሎጋውት ማለት እንግዲህ ይሄን እስኪ ቼክ እናድርገው ሎጋውት እንበል። ኦኬ እዚህ ቅርታ አንድ የረሳሁት ነገር አለ እዚህ ጋር ላይን 2 ላይ if set ሴሽን ይቅርታ ሴሽን ጻፍኩኝ። አያችሁት እዚህ ጋር የኔ ችግር ምንድነው ሴሽኑን ስታርት ማድረግ አለብን። ይሄ አንድ ራሱን የቻለ ፋይል ስለሆነ ሴሽኑን ሌላ ቦታ ስታርት የተደረገው እዚህ አይሰራም። ስለዚህ ምን እናደርጋለን ሴሽን ስታርት እናደርጋለን ማለት ነው። ሴሽኑ ስታርት ካልተደረገ ይሄኛውን አይረዳው። ስለዚህ እዚህ ጋር እንምጣና እስኪ ሌላ ችግር ካለበት ቼክ እናድርግ። ሎጋውት እንበል ወጣ ማለት ነው። ወጣ። አሁን እስኪ ወደ ኋላ እንመለስ። አያችሁት ወደ ኋላ አይመለስም። ምክንያቱም ሴሽኑ ኦሬዲ ወጥቷል ማለት ሎጊን እንበል። አሁን ይገምተን ፓስወርድ እና ዩዘር ኔሙ ሴቭ ብዬ ስለሆነ ባይ ዲፎልት ያስገባል። ሎጊን ስንል ገባልን። አሁን ወደ ኋላ ዝም ብለን እንጣ ሎጋውት ሳንል ከዛ እንመለስ እስኪ ይመለሳል። ምክንያቱም ስቲል አንሴት አላረግ ነው። ሎጋውት እንበል እዚህ ጋር ከዛ በኋላ አሁን ወደ ኋላ እንመለስ አይመለስም ማለት ነው። ስለዚህ ሎጋውትን በዚህ መልኩ መስራት ትችላላችሁ። ሌላው ደግሞ ሴሽን ዲስትሮይ የሚባል ነገር አለ። ሙሉ እስካሁን የምትጠቀሙበትን ሴሽን ምን ማድረግ ትችላላችሁ አንድ ላይ ሁሉንም ማጥፋት ትችላላችሁ። ሁሉንም ይሄም እንደሚያደርገው እናንተ ፔጅ ላይ የምትጠቀሙትን ማንኛውንም ሴሽን ዲስትሮይ ያደርጋል ማለት ነው። ስፔሲፊክ አድርጋችሁ ምን ካልፈልጋችሁ በስተቀር ስፔሲፊክ አድርጋችሁ እንደዚህ አሁን ለምሳሌ ኮሜንት እናድርገውና ይሄኛውን ሄደን ቼክ እናድርገው ሎጊን እንበል። ከዛ በኋላ ሎጋውት እንበል ተመለሰ። ወደ ኋላ እንመለስ። አያችሁት አይመለስም። ምክንያቱም ሴሽኑ እንዳለ ዲስትሮይ ሆኗል ማለት ነው። ይሄ እና ስፔሲፊክ አድርጋችሁ እንደዚህ አንሴት ማድረግ ይመረጣል። ግን ልክ ሰውየው ከአንድ ፔጅ ሲወጣ ሙሉ ሴሽን እንዲጠፋ የምትፈልጉ ከሆነ ሴሽን ዲስትሮይ መጠቀም ትችላላችሁ ማለት ነው። እና ይሄ ነው ሎጋውት ማለት። እና በጣም ነው የማመሰግነው። ሰብስክራይብ እና ሼር ማድረግ እንዳትረሱ። ዮሴፍ ሙላቱ ብላችሁ ሰርች አድርጉ ታገኙኛላችሁ ዩቲዩብ ላይ። አመሰግናለሁ። የዚህ ቱቶሪያል መጨረሻ ላይ ደርሳችኋል እና
ሰብስክራይብ አድርጉልኝ፣ ሼር አድርጉ። ሰብስክራይብ ለማድረግ እንግዲህ ዩቲዩብ ላይ ግቡና ከዛን ደንበኛ ለመሆን ይመዝገቡ የሚለውን ክሊክ ያድርጉት። ከዛ በኋላ የደውል ምልክቱን ክሊክ ያድርጉትና ከዛን የዚህን ሰርጥ ሁሉንም ማሳወቂያዎችን ላክልኝ የሚለውን ቼክ ያድርጉትና አስቀምጥ ይበሉት። ከዛ በኋላ ጥያቄ ካላችሁ ኮሜንት ላይ እዚህ ጋር ማንኛውንም ነገር መጠየቅ ትችላላችሁ፣ እኔ መልስላችኋለሁ ማለት ነውና አመሰግናለሁ።